አመሰግናለሁ ገለቶማ ሆራውላ ደባና ያው እናንተ ቤተኞች ናችሁ ነው ከዚህ በፊት መጥቻላገም ጦቢያ ላይ ዛሬ ተጋብዤ መጥቻለሁ ግን ደሞ መምጣቴ ካልቀረ አንድ ሐሳብ አሰብኩኝ ምንድነው ሐሳቡ እዚህ ስትመጡ ያው 2200 ብር ከፍላችኋል አይደል ወንበሩ እኔ ምን አሰብኩኝ የፍለፊቱን ወንበር 20 መቀመጫ በ5000 ብር ገዛውና በሚቀጥለው ዝግጅት ላይ አትርፌ መሸጥ ፈልጋለሁ አትርፌ መሸጥ የፈለኩበት አትርፌ መሸጥ የፈለኩበት ምክንያት ያው ይታወቃል ያለው ነገር ይታወቃል ስለዚህ ለወገኖቻችን በተቻለን መጠን ባለን አቅም ሁሉ መቆም ስላለብን ይሄን ወንበር እኔ 20 ወንበር ገዝቻለሁ በ5000 ብር እናንተ ደግሞ ይሻላችሁ ተናያል ታረጉና ሰብስበን ለወገኖቻችን እናረጋለን ማለት ነው በሚቀጥለው አመሰግናለሁ ለነጭ ፈረሳቱን ለነጭ ፈረሳቱን አብርሃም ምጃይ ምጆልም ምጆገን ባሪናጋ ባሪናጋ ባራባሪናጋ አላወሪናጋ ወራፎሪናጋ ሬሪናጋ ለዲናጋ አላልቺናጋ አላኮርሚናጋ አላወሪናጋ ኑወርናጋ ጋዋቂናጋ ንጉት ወላናጋ ወለቡላናጋ ዋቂሮበ አራተምባላጉት ለኖ ምርገተ ኦጎለጉት ነጋ ዋቂኑጉት ወርናጋ ያጋቲዛውሌ ነጋ ይዛውሌ ነጋ ለማጋዲ ነጋ ይዛ ነጋ ፋኒጋ ነገኒ ኦሌጋ ሚጃይ ጋራ ሚጃይ ታና ሚጃይ ኤጀን ይሁን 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 ሰላሙን ያብዛልን ይሁን ክፉን ያርቀልን ይሁን ገበሬው አርሶ ይጨድ ይሁን ጎተራው ይሙላለት ይሁን የተወለደው ይደግ ይሁን የዘመመው ይቅና ይሁን በረካውን ያብዛልን ይሁን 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 አመሰግናለሁ ገለቶማ ሆራውላ ደባና ያው እናንተ ቤተኞች ናችሁ ነው ከዚህ በፊት መጥቻላገም ጦቢያ ላይ ዛሬ ተጋብዤ መጥቻለሁ ግን ደሞ መምጣቴ ካልቀረ አንድ ሐሳብ አሰብኩኝ ምንድነው ሐሳቡ እዚህ ስትመጡ ያው 2200 ብር ከፍላችኋል አይደል ወንበሩ እኔ ምን አሰብኩኝ የፍለፊቱን ወንበር 20 መቀመጫ በ5000 ብር ገዛውና በሚቀጥለው ዝግጅት ላይ አትርፌ መሸጥ ፈልጋለሁ አትርፌ መሸጥ የፈለኩበት
አትርፌ መሸጥ የፈለኩበት ምክንያት ያው ይታወቃል። ያለው ነገር ይታወቃል። ስለዚህ ለወገኖቻችን በተቻለን መጠን ባለን አቅም ሁሉ መቆም ስላለብን ይሄን ወንበር እኔ 20 ወንበር ገዝቻለሁ በ5000 ብር። እናንተ ደግሞ የቻላችሁ ተናያል ታረጉና ሰብስበን ለወገኖቻችን እናረጋለን ማለት ነው። በሚቀጥለው አመሰግናለሁ። የተወለደው ይደግ ይሁን የዘመመው ይቅና ይሁን በረካውን ያብዛልን ይሁን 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 ገለቶማ ሆራውላ ደባና ያው እናንተ ቤተኞች ናችሁ። እኔ ከዚህ በፊት መጥቻላቅም ጦቤ ላይ ዛሬ ተጋብዤ መጥቻለሁ። ግን ደሞ መምጣቴ ከልቀረ አንድ ሐሳብ አሰብኩኝ። ምንድነው ሐሳቡ? እዚህ ስትመጡ ያው 2200 ብር ከፍላችሁ አይደል ወንበሩ? እኔ ምን አሰብኩኝ የፍለፊቱን ወንበር 20 መቀመጫ በ5000 ብር ገዛውና በሚቀጥለው ዝግጅት ላይ አትርፌ መሸጥ ፈልጌያለሁ። አትርፌ መሸጥ የፈለኩበት አትርፌ መሸጥ የፈለኩበት ምክንያት ያው ይታወቃል። ያለው ነገር ይታወቃል። ስለዚህ ለወገኖቻችን በተቻለን መጠን ባለን አቅም ሁሉ መቆም ስላለብን ይሄን ወንበር እኔ 20 ወንበር ገዝቻለሁ በ5000 ብር። እናንተ ደግሞ የቻላችሁ ተናያል ታረጉና ሰብስበን
ለወገኖቻችን እናረጋለን ማለት ነው በሚቀጥለው አመሰግናለሁ ለነጭ ፈረሳቱን ለነጭ ፈረሳቱን አብርሃም ጃይ መጆልም መጆገን ባሪናጋ ባሪናጋ ባራባሪናጋ አላወሪናጋ ወራፎሪናጋ ሬሪናጋ ኤዲናጋ አላልቺናጋ አላኮርሚናጋ አላወሪናጋ ኖርናጋ ጋዋቂናጋ ንጉት ኦላናጋ ኦለቡላናጋ ዋቂ ሮቤ አራተምባላጉት ለነው ምርገተ ኦጎለጉት ነጋ ዋቂ ንጉት ወርናጋ ያጋቲዛውሌ ነገ ይዛውሌ ነገ ለማጋዲ ነገ ይዛ ነገ ያፋኒጋ ነገኒ ኦሌጋ ሚጃይ ጋራ ሚጃይ ታና ሚጃይ ኤጀን ይሁን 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 ሰላሙን ያብዛልን ይሁን ክፉን ያርቀልን ይሁን ገበሬው አርሶ ይጨድ ይሁን ጎተራው ይሙላለት ይሁን የተወለደው ይደግ ይሁን የዘመመው ይቅና ይሁን በረካውን ያብዛልን ይሁን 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 Yeah.
Go down, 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 go down